ጎምቱ ባለስልጣን አቶ አባዱላ ገመዳ ከፊታቸው ፈገግታና ሳቅ አይጠፋም። እሁድ ምሽት ነጭ ስፖርት ጃኬትና ቲሸርት አድርገው የኢትዮጵያና የኦሮሚያ ክልል ባንዲራዎች ከኋላቸው እንደቆሙ በቴሌቪዥን ቀርበው የሥራ መልቀቂያ ውሳኔያቸውን ሲያሳውቁ ግን ፊታቸው ፈገግታ ርቆት ነበር። በአዲስ አበባ መሿለኪያ አካባቢ በሚገኘው የኦህዴድ ጽህፈት ቤት በሰጡት በዚህ አጭር ጋዜጣዊ መግለጫ ወቅት ደስተኛ አለመሆናቸው በግልጽ ያስታውቅ እንደነበር በአካባቢው የነበሩ ለዶይቼ ቬለ ተናግረዋል። ያልተጠበቀው የአባዱላ ውሳኔ ትላንት የተካሄደውን የህዝብ ተወካዮች ምክር ቤት የመክፈቻ ስነ ስርዓት ተጠባቂ አድርጎት ነበር። የተወካዮችና የፌዴሬሽን ምክር ቤቶችን የጋራ መክፈቻ ስብሰባን ከዚህ ቀደም እንደተለመደው ሲመሩ የነበሩት አቶ አባዱላ በአጀንዳነት ካስተዋወቋቸው ውስጥ የስራ መልቀቂያቸው ጉዳይ አልነበረበትም። ሆኖም የሥራ መልቀቂያቸው በአዲስ ስታንዳርድ ድረገጽ በኩል ቅዳሜ መስከረም 27 ይፋ ከተደረገ አንስቶ ላለፉት 3 ቀናት ከፍተኛ መነጋገሪያ ሆኗል። በእናት ፓርቲያቸው በኦህዴድ አባላት ዘንድም ሞቅ ያለ ውይይቶች ቀስቅሷል። በሻሸመኔ የሚገኙ ስማቸው እንዳይገለጽ የጠየቁ የኦህዴድ አባል የአቶ አባዱላ ውሳኔ ደጋፊ ናቸው። የአባዱላ ውሳኔ ያው እንደ አንድ ሰው ማድረግ የሚገባህን በተገቢ መንገድ ካላደረግ የመጨረሻ ውሳኔ ሊሆን የሚችለው የሌሎችም እጣ ፋንታ ሊሆን የሚችለው ይሄው ነው። ምክንያቱም እዛ ጋር ተቀምጠ የህዝብ ውክልና ወስደ ተነጋግረ ከሚመለከተው አካል ጋር ውሳኔ ሰጥተ የህዝቡን ችግር ማስተካከል በማትችልበት ደረጃ ላይ ስትደርስ እንደ አንድ መሪም እንደ አንድ የኦሮሞ ህዝብ ተወካይም እንደ አንድ ኢትዮጵያዊ ዜጋም ማድረግ የሚገባ ነገር ያው ሪዛይን ማድረግ ነው። ከአንድ ታማኝ ሰው ከአንድ ታጋይ ሰው የሚጠበቀውም ይሄ ነው። የሚጠበቀውን ያደረገው እኔም ቢሆን በሳቸው ቦታ ይህንኑ ነው ማደርገው። ከስራቸው ጋር በተያያዘ የህዝብ አስተያየት እንደሚያሰባስቡ የተናገሩት የኦህዴዱ አባል የአቶ አባዱላ ውሳኔ በተለይ በወጣት ኦሮሞዎች ዘንድ ከፍተኛ ተቀባይነት ማግኘቱን ይናገራሉ። ማንነታቸው እንዳይገለጽ የሚሹ በሰበታ ያሉ የኦህዴድ አባል ደግሞ አቶ አባዱላ አሁን ባሉበት የአፈ ጉባኤ ቦታ ቢቆዩ ይመርጣሉ። በውሳኔያቸው ቅር ቢሰኙም ስራ መልቀቃቸውን በጥሩ ጎኑ ይመለከቱታል። እንግዲህ እንደ አንድ የኦህዴድ አባል የተሰማኝ ነገር አንደኛ በብዙም አልተለመደም፣ ዲዛይን ማድረግ ሊለመድም የሚገባ ነገር ነው ብዬ ነው የምወስደው። ምክንያቱም አንድ እዛ ቦታ ላይ መቆየት ሳይፈልጉ ያለ ፍላጎት መቆየቱ ብዙ ሳይድ ኢፌክት ስላለው ጥሩ ነው ብዬ ነው የምወስደው። እዛ ቦታ ላይ ቆይተው ቢሰሩ ደስ ይለኝ ነበር እንደ አንድ አባል። ግን ከእሳቸው ጋር እንግዲህ የህሊና ዳኝነት ወስደው ነው እሳቸው መቀጠል የለብኝም ብለው የመልቀቂያ ደብዳቤውን ያስገቡት እንደምረዳው። ስለዚህ ለሌሎቹ ምሳሌ ሊሆን ይገባል ብዬ ነው የማስበው። ከሰሩ ከልብ አንድ ለውጥ ሊያመጣ በሚችል መልኩ ቢሰሩ፣ ካልሆነ ደግሞ መልቀቅን እንደ አማራጭ መውሰዳቸው ጥሩ ነው ብዬ ነው የምወስደው። ኦህዴድ ከቅርብ ጊዜ ወዲህ ህዝባዊ የሆነ ድርጅት ሆኖ ለመንቀሳቀስ ጥረት እያደረገ ነው የሚሉት የፓርቲው አባል የአቶ አባዱላ ከፌዴራል ስልጣን ለመሰናበት መወሰን የድርጅታችንን ጠንካራ ጎን ነው የሚያሳየው ሲሉም ያስረዳሉ። ተቀማጭነታቸውን በአዳማ ያደረጉና የኦሮሞን ፖለቲካ በቅርበት የሚከታተሉ ታዛቢም ተመሳሳይ አስተያየት አላቸው። ለኦህዴድ ትልቅ ድል ይመስላል። ምክንያቱም ከንግግራቸው ስታይ ለመረጠኝ ህዝብ ክብር አለኝ፣ የትም አልሄድም፣ እሰራለሁ ነው ያሉት። እሳቸው አሁን መስራት የማይፈልጉት የአፈጉባኤነቱን ጉዳይ ነው እንጂ ለድርጅቱ እንደሚሰሩ ነው። አለመግባባት ወይ ደግሞ ያልተመቻቸው ነገር እንዳለ ነው የሚያሳየው በመግለጫቸው ላይ እና ለኦህዴድ ያለው እንድምታ እንግዲህ ኦህዴድ አሁን ባለው ሁኔታ ወይ ደግሞ ባለው አካሄድ በአሁኑ ጊዜ አገሪቷ ውስጥ ትንሽ ይሻላል ብቻም ሳይሆን ትልቅ ለውጥ ላይ ናቸው እና ይሄን ለማገዝ ያደረጉት የወሰዱት ውሳኔ ይመስለኛል። የምታየውም ደግሞ ሲስተሙም የተሰራውም አሁን ኦህዴድ ውስጥ እየተሰራ ያለውን ነገርም ከእሳቸው ጋር የተያዘ ነገር ይመስላል ነው። ከአስተዳደሩ ከንቲባው፣ ፕሬዚዳንቱ፣ ሁሉም ከእሳቸው ጋር የተያያዘ ነገር ይመስላል እና ይህን ነገር ከኋላ ሆኖ ለማገዝ እና ድርጅቱን ለማጠናከር የወሰዱት እርምጃ ይመስላል እና ለኦህዴድ ያለውን እንድምታ በጣም ጥሩ ይመስለኛል እና ጥሩ ድል ነው ለነሱ። በኢትዮጵያ የፌዴራሊዝም ስርዓት እየተተገበረ ነው ይባል እንጂ ሁሉም ቦታ የሚሰራ ፌዴራሊዝም እንዳልነበር የሚከራከሩት የፖለቲካ ታዛቢው አሁን ወደ ትክክለኛው መልክ የቀረበ ይመስላል ባይ ናቸው። ለዚህም በምሳሌነት የሚያነሱት ለፌዴራል ታዛዥ የሆኑ የሚሏቸውን አመራሮች ተክተው በኦሮሚያ ክልል ወደ ስልጣን የመጡ ባለስልጣናት የሚያደርጓቸውን በህዝብ የተደገፉ እንቅስቃሴዎች ነው። በሶማሌና ኦሮሚያ ክልል ከነበረው ግጭት ጋር በተያያዘ በፌዴራል መንግስትና በኦህዴድ መካከል ያለው ግንኙነት ሻክሯል የሚሉት የፖለቲካ ታዛቢው ህዝቡ የፌዴራል መንግስትን ተጠያቂ እንደሚያደርግ ይገልጻሉ። አቶ አባዱላ በባሌ በግጭቱ የተጎዱ ሰዎችን ለማነጋገር ከሁለት ሳምንት በፊት በተጓዙ ጊዜ ተመሳሳይ አስተያየቶች እንደገጠሟቸውም ያብራራሉ። የባሌውን ጉብኝት የተቀረጸ ቪዲዮ መመልከታቸውን የሚናገሩት ታዛቢው አቶ አባዱላ በተለይ ከአካባቢው ሽማግሌዎች በሰሙትና ባዩት ነገር ልባቸው ተነክቶ ነበር ይላሉ።
እንደሳቸው ግምትም አቶ አባዱላ ከስልጣናቸው ለመልቀቅ ካሰቡ ቆየት ቢልም የባሌው ጉብኝታቸው ቶሎ ለመልቀቃቸው አንድ ምክንያት